ጤና ሰላም ናችሁ ዛሬ ደግሞ የምናየው መጥሪያ ከተቀበልን በኋላ ፍርድ ቤት ስንቀርብ የምናደርጋቸውን ሁኔታዎች ነው የምናየው ማለት ነው እና ባለፈው እንግዲህ ፍርድ መጥሪያ ሲመጣልን እንዴት አርገ እንደምንቀበል ምን ምን ነገሮችም ማየት እንዳለብን አይተናል ዛሬውን በመጥሪያው መሰረት ፍርድ ቤት ስንቀርብ የምናረጋቸውን ነገሮች ነው የምናየው ማለት ነው በዚህ ቻናል ለመከታተል ስለመጣችሁ አመሰግናለሁ እንግዲህ ፍርድ ቤት በመጥሪያው መሰረት ነው እንግዲህ መጥሪያው ላይ የታዘዝነው ትዛዝ ትእዛዝ ይኖራል ባለፈው እንዳየ ነው ምናልባት ፈጽመ እንድንቀርበው የታዘዝነው ነገር ሊኖር ይችላል ለምሳሌ ያፈጻጸም መዝገብ ከሆነ ፈጽመ እንድንቀርብ ታዘን ሊሆን ይችላል የተከሰን ከሆነ ደግሞ መጥሪያ የደረሰን መልሳችን እንድናቀርብ ሊሆን ይችላል የታዘዝ ነው ስለዚህ መልሳችንን አግባብነት ካላቸው ማስረጃዎች ጋር አያይዘን መቅረባችንም አረጋገጥ ይኖርብናል ማለት ነው እንዲሁም ደግሞ ለምስክርነት ይሆናል የቀረብ ነው ለምስክርነት ደግሞ ከቀረብን ያው በጉዳዩ ላይ ለምናስረዳው ጉዳይ በቂ እውቀት ኖሮ ወይም ራሳችንን አስተውለን ለምንናገረው ነገር ተዘጋጅተን እንቀርባለን ማለት ነው ስለዚህ በምንቀርበት ጊዜ ፍርድ ቤት እንግዲህ አንደኛ የምናስተውለው ነገር በመጥሪያው ላይ ሰዓት አለ ስለዚህ ያው ፍርድ ቤቱን እናቀዋለን የምንቀርበት ሰዓት አለ ማለት ነው ስለዚህ ጠዋት ነው ከሰዓት ነው የሚለውን ነገር እናያለን ማለት ነው ስለዚህ ጠዋት ከሆነ በጠዋት ፍርድ ቤት እንሄዳለን ከሰዓት ከሆነ በከሰዓቱ እንሄዳለን ማለት ነው በመቀጠል ልናስተውል የሚገባን ነገር ፍርዴ ስንቀር መታወቂያ ይዘን ነው መሄድ ያለብን በመጥሪያው ላይ የተጠራው ግለሰብ እኛ መሆናችንን ፍርድ ቤቱ አረጋግጦ ነው ማንኛውንም ነገር የሚያደርገው ስለዚህ መታወቂያ መያዛችንን መዘንጋት የለብንም በውክልናም ከሆነ ምንቀርበው ምናልባት በውክልና የምንቀርበው ማለት ለምሳሌ ባል ለሚስት ሚስት ለባል ልጅ ለአባት አባል ልጅ እንደዚህ የሚቀርብበት ጉዳይ ከሆነም ውክልናችንንም መያዝ እንዳንረሳ ስለዚህ ያንን ይዘን እንሄዳለን ማለት ነው ከዛ በኋላ ሌላው በጣም አስፈላጊ ነገር ፍርድ ቤት ስንቀር ከቀጠሮ ሰዓታችን ቀደም ብለን ወደ ፍርድ ቤት እንድንሄድ ይመከራል ምክንያቱም ብዙ ጊዜ ወደ ፍርድ ቤት ስንሄድ ለምሳሌ የአራት ሰዓት ቀጠሮ ሆ አራት ሰዓት ቅረቡ ከተባል አራት ሰዓት ለመቅረብ ስንሄድ መንገድ ላይ የሚያዘገየን ነገር ሊኖር ይችላል አራት ሰዓት ፍርድ ቤት በርጋ እንኳን ብንደርስ ችሎት እስክንደርስ ድረስ የምንሚያጋጥሙ ነገሮች ምናልባት መዝገቡ ካልወጣ መዝገቡ ከጠፋ እኚህ ነገሮች ሁሉ እስክናስተካክል ድረስ ጉዳያችን ሊያልፍ ይችላል ሊያልፍብን ይችላል ስለዚህ ቀደም ብሎ ወደ ፍርድ ቤት መሄድን እመክራለሁኝ የፍርድ ቤት የስራ ሰዓት ጠዋት ሁለት ሰዓት ተኩል ነው የሚጀመረው ከሰዓት ደግሞ ሰባት ሰዓት ተኩል ነው ለባለ ጉዳይ እንድንገባ የሚፈቀድልን ማለት ነው ስለዚህ ጠዋት ሰዓት የሚሆን አራት የሚሆን ቀጠሯችን ሁለት ሰዓት ተኩል ፍርድ ቤት መግባ በሚፈቀድበት ጊዜ ጀምሮ ገብተን ወደ ጉዳያችን ብንሄድ ይመከራል ከሰዓትም ስምንት ሰዓት ዘጠኝ ሰዓት የተቀጠር ነው ሰባት ተኩል ፍርድ ቤቱ ባለ ጉዳዮች መግባት ሲጀምሩ ብንገባና ወደ ችሎቱ ብንሄድ ይመከራል ምክንያቱም ምናልባት በመዘግየትና ችሎቱን በተለይ ለመጀመሪያ ጊዜ ከሆነ የምንቀርበው ችሎቱን ስንፈልግ ምናልባት ደግሞ መዝገቡም ካልወጣ ያንን በምናስተካክልበት ጊዜ የሚጠፋውን ጊዜ ወይም ደግሞ በዛ ምክንያት ጉዳያችን ታይቶ የሚመጣብን ችግርን ለማስተካከል ምናልባት በርካታ ቀናት ፍርድ ቤት ሊያመላልሰን ይችላል ስለዚህ በፍርድ ቤት ቀን በቀጠሯችን ላይ ቀደም ብለን መሄድ ይመከራል ስለዚህ በሰዓታችን መሄድ ቀደም ብለን መሄዳችን ማስተዋል አለብን ማለት ነው ሌላው ደግሞ በፍርድ ቤት ከተገኘም በኋላ በሰዓቱ ቀደም ብለን ከተገኘም በኋላ በቀጥታ ወደ ችሎቱ ነው የምንሄደው መጥሪያው ላይ ለምሳሌ ሁለተኛ ፍታ ብሔር ችሎት ከሆነ ቅረቡ የሚለው በቀጥታ ሁለተኛ ፍታ ብሔር ችሎት የት እንደሆነ እንሄዳለን ማለት ነው ወይም ደግሞ በሬጅስትራር ከሆነ መልሳችሁን አቅርቡ እየተባል ነው ወደ ሬጅስትራር እንሄዳለን ማለት ነው ብዙ ጊዜ መልስ ማስገባት ማስረጃ ማያያዝ ሲሆን ፍርድ ቤቶች በሬጅስትራር በኩል ተያይዞ እንዲቀርብ ትእዛዝ ስለሚሰጥ በሬጅስትራር በኩል እናያይዝ እንችላለን ምስክር ከሆነን ደግሞ በዚኛው የወንጀልም ከሆነ በዚኛው ቀረቡ ብቻ ነው የምንባለው በዛን ወደዛ ችሎት እንሄዳለን ማለት ነው እንግዲህ ወደ ፍርድ ቤቱ በጊዜው ከቀረበም በኋላ የምናደርገው ምንድነው በቅታ ወደ ችሎቱ ሄዳ ወደ ችሎቱ እንዴት ነው የምንሄደው አብዛኛው ጊዜ ፍርድ ቤቶች ጠቋሚ ምልክቶች አሉ ማስታወቂያዎች አሉ ስለዚህ የት መሄድ ይፈልጋሉ ብሎ የተለጠፉ ነገሮች ይኖራሉ ስለዚህ ያንን በመከተል ወደ ችሎቱ እንሄዳለን ማለት ነው ወደ ችሎቱ ስንሄድ አስቀድመን በችሎቱ በርጋ የተለጠፉ የችሎቱ የእኛ ችሎት መሆኑን ማየት አለብን ለምሳሌ ሁለተኛ ፍታ ብሔር ችሎት ከሆነ ቅረቡ የተባል ነው እነዛን በችሎቱ በፍርድ ቤቱ ያሉ ጠቋሚዎች ማስታወቂያዎችን አይተን ወደ ሁለተኛ ችሎት ከሄድን በኋላ እዛ በሩ ላይ የሁለተኛ ፍታቤር ችሎት መሆኑን የተለጠፈ ነገር ማየት ይኖርብናል ማለት ነው ወይም ደግሞ በመጥሪያው ላይ ያለው የታዘዝ ነው ቅረብ የተባልንበት ችሎት መሆኑ ማረጋገጥ መቻል አለብን ማለት ነው ይህም የሆነው ምንድነው አንዳንድ ጊዜ መጠቆሚያው ላይ ወይም ማስታወቂያ ላይ የተለጠፉት ነገሮች ተቀይሮ ሊሆን ይችላል ችሎቱ ተቀይሮ ግን ማስታወቂያው ወይም ደግሞ የተለጠፈው ታፔላ ላይ ይችላል ስለዚህ የተሳሳተ ችሎት እንዳነ ሁል ጊዜ በተባለው ችሎት መሆናችንን የችሎቱ በር ላይ ያለው የተለጠፈው የእኛ ችሎት መሆኑን ማረጋገጥ አስፈላጊ ነው በእርግጥ በአንድ ችሎት ማስቻያ ውስጥ ሁለትና ሶስት ችሎቶች ሊታዩ ይችላሉ ለምሳሌ ሁለተኛ ፍታ ብሔር ከሆነ ኛ ሁለተኛ ፍታ ብሔር አምስተኛ ፍታ ብሔር አንደኛ ስራ ክርክር ችሎት ማስቻያ ሊባል ይችላል ስለዚህ የእኛ መኖሩ ማረጋገጥ ነው ሁለት ሶስት ችሎቶች ሊታዩ ይችላል ይሄ ያው በፍርድ ቤቶች ካላቸው የችሎት ማስቻያ አዳራሽ ጥረት የተነሳ የተከሰተ ነው አንዳንድ ጊዜ እንደውም ብዙ ጊዜ ማለት ይቻላል በጽፈት ቤታቸውም ዳኞች ጉዳይ ክስ ሲሰሙ ችሎት ወይም ደግሞ የጊዜውን ቀጠሮ ወይም ደግሞ ሲሰሩ እናያለን ስለዚህ አንዳንድ ጊዜ በጽፈት ቤታቸውም ዳኞች ሊያስችሉ ይችላሉ ስለዚህ እኛ ያንን ቀድመ መሄዳችን ጥቅሙ ይሄ ነው ምናልባት ችሎቱ ተቀይሮ ቢሆን ዳኛው በለቱ እክል ገጥማቸው ካልቀረቡ በሌላ ችሎት የሚታይ ከሆነ ወይም ደግሞ ረ ቀጠሮም ተቀይሮም ከሆነ ቀድመ መሄዳችን እኚህን ነገሮችን እንድናስተውል ይረዳናል ማለት ነው ስለዚህ በፍርድ ቤት እንደገባን ወደ ችሎቱ እንሄዳለን ማለት ነው የችሎቱ በር ላይ የተለጠፈ የኛ የተቀረብንበት እንድንቀርምበት የታዘዝ ነው ችሎት መሆኑን እናረጋግጣለን ከዛ በኋላ ይህን ካረጋግጥም በኋላ ለምሳሌ ሁለተኛ ፍታ ብሔር ችሎት ቅረቡ ተብለን ከሆነ መጥሪያ የተሰጠን ሁለተኛ ፍታ ችሎት በረጋ ከደረስን ምን እናረጋለን ችሎቶቹ ጋር አብዛኛው ችሎቶች ችሎቱ በራ አካባቢ ወይንም ደግሞ አንዳንድ ፍርድ ቤቶች በዛ ፍሎር ያሉትን ችሎቶች ለምሳሌ ህንፃዎች ፎቆች ስለሆኑ የችሎት የየቀኑን ቀጠሮ ዝርዝር በአንድ ቦታ ኖቲስ ማስታወቂያ መለጥኝ ላይ ይለጥፉታል ግን አብዛኛው ጊዜ ችሎቱ በር አካባቢ የቀኑ ወይም የዕለቱ የቀጠሮ ዝርዝር ይለጠፋል ስለዚህ እኛ እናረጋለን ችሎቱን አግኝተናል ችሎቱን ካገኝም በኋላ የችሎቱ በር አካባቢ የሚለጠፍ የዛ ቀን የቀኑ ዕለታዊ የዕለቱ የችሎት ወይም ደግሞ መዝገቦች ይለጠፋል ማለት ነው ስለዚህ እኛ ምንና ወደዛ እንሄድና በተሰጠን መጥሪያ ላይ ባለው የኮምፒውተር መዝገብ ቁጥር የኮ ህዝባር መ ህዝባር ቁ የሚል አለ ያ የኮምፒውተር መዝገብ ቁጥር ማለት ነው ያን የመዝገብ ቁጥር መኖሩ በዛ መዝገብ ቁጥር እንፈልጋለን ወይም ደግሞ በከሳሽና ተከሳሽ ስም የተጻፈ መሆኑን ቼክ እናደርጋለን አንዳንድ ጊዜ ስሞች ሊመሳሰሉ ይችላሉ አንድ ድርጅት 3 አራት ክስ ሊኖረው ይችላል ስለዚህ አንዳንድ ጊዜ በኮምፒውተር ቁጥሩ ማረጋገጥ አለብን ለምሳሌ የኢትዮጵያ ኤሌክትሪክ ሀይል ከሆነ ኢትዮጵያ ኤሌክትሪክ ኃይል ብዙ መዝገቦች ሶስት አራት መዝገብ ሊኖረው ይችላል ስለዚህ የትኛውን የኛ የሚለው የምናውቀው ስፔሲፊክ የተከሳሽን ወይ የከሳሽን ስም ሁለቱንም አይተን የበለጠ ደግሞ የመዝገብ ቁጥሩን በማየት የመዝገብ ቁጥሩን እናይና የእኛ መሆኑን ካረጋገጥን መኖሩን ካወቀን ከዛ በኋላ ሰዓት ደግሞ ይኖረዋል የተከሳሽ እንግዲህ የእለቱ የቀጠሮ ዝርዝር ላይ የሚለጠፈው የከሳሽ የተከሳሽ መዝገቡ ለምን እንደተቀጠረ እና ሰዓትም አለበት ማለት ነው ስለዚህ ሰዓቱንም እናያለን ማለት ነው ስለዚህ ይህ ሁሉ ነገር እኛ ከተሰጠ መጥሪያ ጋር ትክክል ከሆነ ስለዚህ ነገሮች መልካም ናቸው ማለት ነው እኛ ወደ ችሎቱ ገብተን እንጠብቃለን ማለት ነው ችሎቱ ከተሰየመ በኋላ ስንጠራ ቀርበን ጉዳያችንን እንከታተላለን ማለት ነው ስለዚህ ይሄ መደበኛውና ኖርማሉ አካሄድ ነው አንዳንድ ጊዜ ግን አንዳንድ ጊዜ ምን ያጋጥማል እኛ በችሎት በተጠራንበት ቀን ቀርበን ከሰዓታችን ቀርበን ልክ ይሄንን የዕለት ቀጠሮ ዝርዝር ላይ ስናይ ስማችን ላይኖር ይችላል ወይም የእኛ መዝገብ ላይኖር ይችላል ይሄ ሊያጋጥም ይችላል ሲያጋጥም ምንም መደናገጥ አያስፈልግም ፓኒክ ማድረግ አያስፈልግም ያጋጥማል ምክንያቱም በእርግጥ ስህተት መኖሩን የሆነ ችግር እንዳለ ያስረዳል ግን ያ ማለት ምንም የሚያመጣብን ነገር አይኖርም ለምን ቅድም እንዳልኳቸው በጊዜ ቀድመን ከሆነ በችሎት የተገኘ ነው እኚህ ነገሮችን ማረም ችግሩ የት እንደሆነ ማጣራት ስለምንችል ማለት ነው ስለዚህ ፓኒክ ማድረግ አያስፈልግም ምንም የሚመጣ ነገር የለም ምን ማድረግ እንዳለብን እናያለን ማለት ነው በእርግጥ እንደዚህ ሲሆን ብዙ ጊዜ ያበሳጫል ያሳዝናል አንዳንድ ባለ ጉዳዮች እንደውም አይ ምናልባት ሌላኛው ተከራካሪ ወገን የሆነ ነገር አርጎት እንዲያው መዝገቡን አስጠፍቶት እንደሆን ብለው ይጠራጠራሉ ይሄ ሰዋዊ ነው እንደአይነት ነገሮችን ማሰብና መጠርጠር ምንም ያለ ነው ግን ችግሩም እንደሆነ ማወቁ ነው የሚሻለው በዛ ሰዓት ምንም መጨነቅ አያስፈልግም እንዳልኳችሁ በሰዓታችን ቀድመን ከተገኘን እኚ ነገሮች ማስተካከል እንችላለን ስለዚህ ይህ ሲሆን ምንድን ነው የምናደርገው ወደ ችሎት ጸሐፊው እንሄዳለን ችሎት ጸሐፊ ማለት የችሎቱ መዝገቦች የሚቀመጡበት ማለት ነው የችሎቱ መዝገቦች በሙሉ የሚይዝ ፍርድ ቤቱ የሚሰጠውን ትእዛዝ መጥሪያዎች እንዲሁም ደግሞ ትዕዛዞችን ሁሉ የሚጽፍና ወጪ የሚያደርግ ነው የችሎት ጸሐፊ ማለት ነው ስለዚህ መዝገቦች በቀጠሮ ቀን የቀጠሮ ቀን ሊቀርብ ጥቂት ቀና ሲቀሩት ወደ ዳኛ ይሄዳሉ ከዛ መለስ ግን የሚቀመጡት በችሎት ጸሐፊ ዘንድ ነው ስለዚህ ችሎት ጸሐፊ ለፍትህ ስርዓቱ ወይም ለችሎቱ ለሚሰጠው የፍርድስ ሂደት ትልቅ ጉልህ አላቸው ትልቅ አስተዋጽኦ ያደርጋሉ ስለዚህ ወደ ችሎት ጸሐፊ እንሄዳለን ማለት ነው ስለዚህ ለምሳሌ ሁለተኛ ችሎት ቀርበን ከሆነ በዕለታዊ የቀጠሮ ዝርዝር ላይ የኛ መዝገብ የሌለው የሁለተኛ ፍታብሔር ችሎት ችሎ ጸሐፊ ጋር እንሄዳለን የት ነው ብለን ጠይቃለን ይሄም በተፔላ መጠቆሚያ ምልክቶች አሉ ወይ ሰው ጠይቀ እንሄዳለ ሄደን መጥሪያችንን ሰተን በዛሬ ዕለት እንድቀርብ ታዞ ነበረ ቀጠሮ ነበረ ግን መዝገቡ የዕለታዊ የቀጠሮ ዝርዝር ላይ አልቀረበም ያ ማለት መዝገቡ ዳኛ ጋርመዝገቡ አልቀረበም ሊሆን ስለሚችል ያንን እናቀርበለታለን ችሎ ጸሐፊ ወዲያው መጥሪያውን ያያል ቀኑን ያያል መዝገብ ቁጥሩን ያያል እሱ ጋር ያለውንም ደግሞ የዕለታዊ የቀጠሮ ዝርዝር ያያል አለመኖሩን ካየ ካለ አጣርተው አያለ ሂዱ ብሎ ይልከናል ከሌለ እሱ እኛ እንዳረጋገጥ ነው ከሆነ ምን ያረጋል መዝገቡን ያወጣና ያየዋል ማለት ነው መዝገቡን አውጥቶ አይቶ እውነትም ቀጠሮ ዛሬ ሆኖ ጠዋት ሆኖ ካልቀረበ እዛ ላይ ካልጠፈ በስተት ነው ስለዚህ በችሎት ቅረቡ ሂዱ ይልና መዝገቡን በችሎት በፍርድ ቤቱ መልክተኞች ወደ ችሎት ይልካል መዝገቡ ማለት ነው ከዛ ጉዳያችን ይቀርብልናል ጉዳያችን ከቀረበ በኋላ እዛ እንከታተላለን ማለት ነው ስለዚህ በዚህ መንገድ ልናስተካክለው እንችላለን ማለት ነው ሌላ ደግሞ መዝገቡ በቀጠሮ ቀን እኛ በቀጠሮ ቀን ሄደን ሊያጋጥመን የሚችለው አንዳንድ ጊዜ መጥሪያው በሚለን ቀን ቀርበን ግን እንደተባለው የቀጠሮ ቀን ዝርዝሩ ላይ የእኛ ስም አይኖርም ስለዚህ ችሎት ጸሐፊ ገሄደን ስናጣራ አይ በዚህ ቀን አይደለም መዝገቡን አውቶ ሲያየው መዝገቡ ላይ ያለው የቀጠሮ ቀንና እኛ እጃችን ላይ ያለው መጥሪያ ቀን ሊለያይ ይችላል ስተት ሊፈጠር ይችላል ማለት ነው እንዲ አይነት ነገሮችም ይገጠም ይፈጠራል ያጋጥማል ምክንያቱም ያው ችሎ ጸሐፊው ሲጽፍ እንግዲእንዲ አይነት ስተት መዝገቡ ላይ ያለውን የእኛ መጥሪያ ላይ ያለው ስተት ካለ ስተቱ የማን ነው ማለት ነው የችሎ ጸሐፊው ነው ማለት ነው ችሎ ጸሐፊው መዝገቡ ላይ ያለውን ቀን በዚህ ቀን ቅረው የሚለውን ሲጽፍ ተሳስቶ ወይ አንድ ቀን ወደፊት ወደኋላ ወር ሊሳሳት አመተምር ሊሳሳት ይችላል ስ ያጋጥም በእጅ ስለሚጻፍ ማኗል ስለሆነ ስተት ይሰራል ሰው ስለዚህ በዛ ምክንያት ከሆነ ዞሮ ዞሮ የፍርድ ቤት ውስተት ይሆናል ማለት ነው በእርግጥ አንዳንድ ጊዜ የችሎት ጸሐፊ ውስተት ላይሆን ይችላል ችሎ ጸሐፊ መዝገብን ስናይ ወደፊት እናያለን በዝርዝር መዝገብ ላይ ስናይ ሁለት ቦታ ነው ቀጥሮ የሚጻፈው ከውጭ በኩል የሚጻፋል እንደገና በውስጥ የሚጻፋል አንዳንድ ጊዜ የውጭና የውስጡ የቀጠሮ ቀን የተለያዩ ሊሆን ይችላል ሰአቱ የተለያየ ሊሆን ይችላል ይሄ ያጋጥማል ለምን ይሄንን የሚጽፉት ዳኞች ናቸው በመዝገቡ ላይ ያለውን የቀጠሮ ቀን የሚጽፉት ዳኞች ናቸው ችሎት ጸሐፊ መጽሐፍ አይችልም ችሎት ጸሐፊ በመዝገቡ ላይ ዳኛ የጻፈውን ትእዛዝም ሆነ ቀጠሮ በመጥሪያ ላይ ነው የሚጽፈው እንጂ መዝገቡ ላይ የሚጽፈው ዳኛ ብቻ ነው ዳኛ ጽፎ የፈረመውን ነገር ችሎት ጸሐፊ መቀየርም መንካትም አይችልም ስለዚህ የዳኛው ስህተትም ይሁን የችሎት ጸሐፊውም ስህተት ይሁን የመዝገብ እኛ የተሰጠን መጥሪያ ቀን ስንቀርብ ጉዳዩ ግን በሌላ ቀን ከሆነ እኛ ግን መጥሪያው በተሰጠን መሰረት ስንቀርብ ስተት ከተፈጠረ ይሄ የፍርድ ቤቱ ስህተት ተብሎ ነው የሚወሰደው ማለት ነው የፍርድ ቤቱ ስህተት ተብሎ ይወሰዳል ስለዚህ እንደ አይነት ነገር ሲያጋጥም የምናድርግ አሁንም ምንም ፓኒክ ማድረግ የለብን ያጋጥማል እንዲ አይነት ነገር ስለዚህ እንዲ ነገር ሲያጋጥም ሁለት አይነት ነገሮች ሊፈጸሙ ተፈጥረው ሊሆ የመጀመሪያው እኛ ለምሳሌ ተሐሳስ 25 ከሆነ ቅረቡ የተባል ነው በመጥሪያው የተጠራ ነው እ ተሐሳስ 25 ቀርበን አይ ስተት ነው ተሐሳስ 25 አይደለም ተሐሳስ 27 ነው ከተባልን ምንም ችግር የለውም ያው ችሎ ጸሐፊው ተሳስቶ ነው እኛ ከሁለት ቀን በኋላ በተሐሳስ 27 እንቀርባለን ምንም የታለፈብን መብት አይኖርም ጉዳዩ አልታየም ስለዚህ በተሐሳስ 27 እንቀርባለን ማለት ነው ወይም ደግሞ መጥሪያችንን አጥፍቶ አስተካክሎ ይሰጠናል ችሎት ጸሐፊ ማለት ነው የተሰጠን መጥሪ አስተካክልናል ካልሆነ በ27ት እንቀርባለን ማለት ነው ግን ችግር የሚሆነው ምንድን ነው እኛ ታሳሳ 27 ቅረቡ ተብለን መጥሪያ ይዘን ቀርበን በሰዓታችን ደርሰን መዝገቡ ስለሌለ ወደ ችሎት ጸሐፊ ስንሄድ ችሎት ጸሐፊ መዝገቡን አውጥቶ ሲያይ አይ ይሄ ጉዳይ እኮ በታሳ 25 አይተዋል ስለዚህ እናንተ አልቀረባችሁም ስላልቀረባችሁ ጉዳያችሁ በሌላችሁበት እንድታዩ ተብሏል። ወይም መልስ ለማስገባት ከሆነ መልስ የማስገባት እድላችሁ ታልፈዋል ወይ ደግሞ ለወንጀል ጉዳይ ከሆነ የቀረባችሁት መጥሪያ ደርሳችሁ ስላልቀረባችሁ በፖሊስ ታስራችሁ ቅረቡ ተብሎ ትዛዝ ተሰጥተዋል ተብሎ ሊውጣ ይችላል ይሄ ፓኒክ ያስደነግጣል ምክንያቱም እናንተ ፍርድ አክብራችሁ ሰዓት በተባላችሁ ሰዓት ጉዳያችሁን በደንብ ተከታትላችሁ የታዘዛችሁትን ፈጽማችሁ ስትቀርቡ ኦረዲ ጉዳይ እኮታይቷል እናንተ መቅረብ የነበረባችሁ በ ነበረ እናንተ በ 27 ካለፈ በኋላ ስትባሉ ያስደነግጣል ያበሳጫል ውጣ ስለሚኖረው ያስቸግራል ግን መስተካ የፍርድ ቤቱ ችግር ነው የእናንተ አይደለም ይፈጠራል እንደ ነገሮች ይፈጠራሉ ብዙ ጊዜ ለምን ዳኞችም ሰዎች ናቸው ችሎ ጻፊም ሰዎች ናቸው እንደገና ደግሞ ብዙ መዝገብ ይኖራል አንዳንድ ጊዜ ከስራ ብዛትም የተነሳ ስህተት ይፈጠራል በማንኛውም ፕሮፌሽን በማንኛውም ሁኔታ ስተት ይፈጠራል ሰዎች እኮ ቀላል የሆነ ሰርጀሪ ለማድረግ ገብተውም ህይወታቸውን ያጣሉበት በስተት ይሄ ያናህልም አደለም ማለትም ሚስተካከል ነገር ነው ለማለት ፈልገው በእርግጥ ጊዜያችን እናጠፋለን ይሄ በዚህ ምክንያት አልቀረባችሁም ጠይቅ እናንተ መጥሪያው ባልደረሳችሁ ቀን በሰዓታችሁ ቀርባችሁ ግን አይ እናንተ ከሁለት ቀን በፊት መቅረብ ነበረባችሁ ስለዚህ አልቀረባችሁም ተብሎ በሌላችሁበት ተብሎ ወይም ደግሞ ታስራችሁ ቅረቡ ተብሎ ትዛዝ ሰጥቶባችሁ ወይም ደግሞ ተገቢ የሆነውን ፍርድ ቤቱ ትዛዝ ሰጥቶ ማየት በጣም ያማል በጣም ያበሳጫል ያስደነግጣል አንዳንዴም ሁሉ ጊዜ ፍርድ ቤት እንደተለመደው ሌላኛው ተከራካሪው ግን ያደረገብኝ ነገር ይኖራል ምናም ብለን ልንጠረጠር እንችላለን ስለዚህ ይሄ ሲሆን ምንም ማለት አይደለም እኛ መጥሪያችን ይዛለን መጥሪያችን ነው ሚያድነንም ይሄን ነገር የሚያስተካክለውም የተሰጠ መጥሪያ ነው ለምን መጥሪያው በሚለን ሰዓት እኛ ተገኝተናል ስለዚህ እኛ ጋ ምንም ጥፋት የለም ፍርድ ቤቱ አስተካክሎ ወይም ደግሞ ይህን ነገር አጣርቶ የእኛ መብት ቢጠብቅ ጥሩ ነበር ግን ፍርድ ቤቱ በራሱ በመዝገቡ ላይ ባለው ቀጠሮ መሰረት ስላልቀረብን ተገቢውን ትዛዝ ሰጥቶ ሊሆን ይችላል ማለት ነው ያኔ ምን ነው የምናረገው መጥሪያችንን እኛ የተሰጠንን ኮፒ እናደርግና ለፍርድ ቤቱ አቤቱታ እናጽፋለን ለችሎቱ ማለትም በእርግጥ እኛም በመጽሐፍ እንጂ ይህን ብዙ ከባድ ነገር አለም ግን ደግሞ ከፍርድ ቤት ቤት ዙሪያ ያሉ እንደ አይነት ጉዳዮችን የሚጽፉ አቤታ የሚያዘጋጁ ባለሙያዎች ስላሉ እነሱን መጠቀም ይቻላል ካልሆነ ደግሞ እኛም ምንም ከባድ ነገር አይደለም ከሳሽ ተከሳሽ ፍርድ ቤቱን ስም ጽፈን በዚህ ቀን እሱን ወደፊት እናያለን ወደፊት አጫጭር አቤታዎችን ቃለ ማዘጋጀት እንዴት ነው የሚለውን ነገር እናያለን በመጠኑ ግን አሁን ላይ ምንድን ነው የምናደረገው ሲሆን ወዲያው በእጃችን ላይ ያለውን መጥሪያ ኮፒ እናደርግና አቤቱታ እናዘጋጃለን ፍርድ ቤቱ በዚህ ቀን እንድቀርብ በዛሬው ቀን እንድቀርብ ትዛዝ ነበር ይህንን ፈጽመ ቅረብ ተብዬ ነበር ቀርቤ ነበር ግን በችሎት በምቀረበት ጊዜ በመዝገብ ላይ ያለው ቀጠሮና በእኔ መጥሪያ ያለው የቀጠሮ ቀን ልዩነት አለ ስለዚህ ይሄ ደግሞ የፍርድ ቤት ውስተት ነው በፍርድ ቤት ውስተት እኔ የታለፈብኝ መብት እንዲመለስ እንዲስተካከልልኝ ወይም ደግሞ እንዲነሳልኝ የታዘው ትዛዝ እንዲነሳልኝ ትዛዝም ለፖሊስ እስር ታዞ ከሆነ መቅረቱን የሚገጽ ሌላ ትዛዝ እንዲሰጥልኝ ብለን እናመለክታለን ማለት ነው ከዛ በኋላ ችሎቱ የእኛና ቤቱታ ሲያ መዝገቡን አስቀርባዊ እውነትም የፍርድ ቤት ውስጠት ከሆነ ይሄ የፍርድ ቤት ውስጠት ነው ስለዚህ በፍርድ ቤት ውስጠት ስለተፈጠረ በዚህ ቀን የተሰጠው ትእዛዝ ያው ይነሳል ይስተካከላል ማለት ነው ከዛ በኋላ ጉዳዩ ወደ ነበረበት ይመለሳል ማለት ነው እኛ ጉዳዩ ሊታይበት እኛ ልንቀር በነበረበት ቀን ሊታይ ወደ ነበረው ጉዳይ ይመለሳል ማለት ነው ስለዚህ ከዛ በኋላ ጉዳያችን ይቀጥላል ማለት ነው እና አንዳይ ነገሮች ሲያጋጥሙ ያዊ መዘግየት ይኖራል አንዱ ለሶስት ቀጠሮዎችን ሊኖር ይችላሉ መጎላላት ሊኖር ይችላል ደግሞ በተለይ ህግ ባለሙያ ካልሆንን ውጣውረድ ስለሚኖረው ትንሽ ሊሰማ ያልተጠበቀም ወጪ እናወጣለን እንደ ተጨማሪ ለምናጽፈው ምን ለምንለው ሁሉ ወጪ ይኖራል ማለት ነው ያን ያህል የተጋነነ ወጪ ባይሆንም ግን ወጪዎች ናቸው ዞሮ ከሁሉ በላይ ደግሞ ጊዜያችንን እንደገና እናጠፋለን ማለት ነው እና ፍርድ ቤት ስንቀርብ እኚ ነገሮች ልናስተውል ይገባል በሚል እንግዲህ የዛሬ ትምህርቴን እዚ ላይ ያጠቃላል ስለአዳመጣችሁን አዳመጣችሁን ያመሰግናለሁ አስተያየትና ጥያቄዎቻችሁን እንድትልኩልኝ ጠይቃለሁ አመሰግናለሁ መልካም ጊዜ ህግን በተግባር ህግም በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት ምርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው በዚህ ፕሮግራም ተጠቃሚ ሆኑ